ባሻ ሙላ ባንጃው ውሃ አጣጬ እሷነች ብለው ከጀግኖች አምባ ብሎ የጀገነውን ልባቸውን ከፈቱት ከወይዘሮ አጸደ ዘመድ አገኘው ጋር ትዳር ከመሠረቱ እነሆ ዓመት ተቆጠረ። ዛሬ የደስታ ቀን ነው። ባንቺ ትብሽ አንተ ትብስ የመተሳሰብ ታዛሰር የተዘራው ዘር ሥጋ ለብሶ የሁለቱን ጥንዶች የጎደለ ጉልቻ ሊሞላ ከተፋለ። ድርጊት ትንቢትን ይቀድማል ሆኖ ነገሩ ለአዲሱ እንግዳ ሕፃን በቀለ ሲሉ ስም አወጡለት። በቀለ ሞላ። ሕፃኑ በቀለ ያለ እናትና ያለ አባት ፍቅር ጥቂት ዓመታትን ሞጆ ከዘመዶቹ ጋር አሳለፈ። የኋላ ኋላ ልጃቸው ያለ እናት ሞጆ መቅረቱን ያወቁት ባሻ ሞላ ከሲዳሞ መጥተው ይዘው ተመለሱ። በዚህ ሁኔታ ዓመታት አለፉ። ብላቴናው በቀለ አባቱን ተከትሎ ከደጃዝማች ባልቻባ ነፍሶ ቤተ መንግሥት ውስጥ መዋል ጀመረ። በቀለና ሞጆ ተነፋፍቀው ዳግመኛ ተገናኙ። ለአንድ ዓመት ያህል ሞጆ ከዘመዶቹ ጋር እንደ ሰነባበተ የእናቱን አፍቆት አላስቆም አላስቀመጥ ቢለው ዕቃውን ሸክፎ ሐረር ገባ። ብላቴናው በቀለ ሞላ የእናቱን አፍቆት ብዙ ሺህ ኪሎ ሜትሮችን አቋርጦ እንዲመጣ ጉልበት ቢሰጠውም እዚህ ያለው ኑሮም የሚስማማሉ ነው። ይህን የተረዱት እናቱ 16 ብር ካስጨበጡት በኋላ በልዚያው ሞጆ ተመለስ እኔ መመጣለሁ ብለው ልጃቸውን አሰናበቱት። ሐሳብ አድርጋልህ ኑሮ አልሰምርልህ ያለው ብላቴናው በቀለ ሞላ ልቡ እንደ ተሰበረ እናቱ ከነበሩበት ሲጌቻ ወደ ሐረር ግንብ አቀና። ሐረር ግንብ እንደ ደረሰ ወይዘሮ አስካለ የሚባሉ ሴት ያገኙትና ወደ ሞጆ መንገድ ከመጀመር በፊት አንድ 15 ቀን አረፍ በል የሚል ግብዣ ስላቀረቡለት ሩቅ አሳቢው ብላቴናው በቀለ አቅሙን ይሰበስብ ሐሳቡንም ይገራ ዘንድ በወይዘሮ አስካለ ሐሳብ ተስማምቶ አብሯቸው ለመሰንበት ወሰነ። ከቆይታው በአንዱ ቀን ታዲያ እግሩን ፈታ ለማድረግ ወደ ፈላና በር ገበያ ያቀናል። ዙሪያ ገባውን ሲያማትር የሐረር ተወላጅ የሆኑት አቶ አብዶላህ የሚባሉ ሰው ቡናና ቆዳ ሲነግዱ ተመለከተ። ሁኔታቸው ማርኮት ኑሮ ጠጋልና የንግድ ሥራ መጀመር እንደሚፈልግ ያማክራቸዋል። የተገኘውን የንግድ ሥራ ጀምር የሚለውን ልብ የሚያሞቅ አባታዊ ምክራቸውን አድምጦ ዞር አለ። ወዲያው ከሐረር ወደ ሞጆ እንዲመለስ ለትራንስፖርትና ለሌሎች ወጪዎች ብለው እናቱ የሰጡትን 16 ብር ዳግመኛ ከኪሱ አውጥቶ ቆጠራት። አልጎደለችም። 16 ብሩ አንድ መነሻ ካፒታል ይዞ ከአቶ አብዶላሂ ጋር ጠጋ ብሎ ዶሮና እንቁላል እየገዛ በመሸጥ የንግድ ዓለምን በድፍረትና በተስፋ ተቀላቀለ። የመስራት ፍላጎቱ ውስጡ እየተላወሰ አላሳረፍ ያለው የአሸዋን ግለት በባዶ እግሩ ለመቋቋም በእጅጉ የከበደው ብላቴናው በቀለ ነጋዴ ሆነ። እለፈ ሲሉ ነውና የወጣትነት አቅሙን በሚገባ ተጠቅሞ በትጋት መነገድ በመቻሉም በአጭር ጊዜ ውስጥ 16 ብሯን 70 ብር አደረሳት። 16 ብሩን ከኪሱ አስወጥታና ልቡን በተስፋ ሞልታ ንግድ ያስጀመረችውን ያኔዋን ሐረርጌ ተሰናብቶ ከድሬዳዋ ባቡር ተሳፍሮ ወደ ሞጆ ለመመለስ ወሰነ። ከፍተኛ የንግድ እንቅስቃሴና የተደራጀ የባቡር ጣቢያ የነበራት ሞጆ ጀማሪ ነጋዴ ሆኖ የተመለሰላትን ልጇን እጇን ዘርግታ ተቀበለችው። ብላቴናው ነጋዴ በቀለ ሞላም የእናቱ የወይዘሮ አጸደ ርስት ወደሚገኝበት ጣፊ ወረዳ በመዝለቅ ኑሮን ማደላደል ጀመረ። አዳሩን ጣፊ ንግዱን ሞጆ በማድረግም አይኑን ከከፈተበት የእንቁላልና ዶሮ ንግድ ጎን ለጎን ሞጆ ወደሚገኘው ባቡር ጣቢያ ጎራ እያለ ሻይ ቦተትና ዳቦ ለባቡር መንገደኞች ማቅረብ ጀመረ። ከሁኔታዎች ጋር በቶሎ የመስማማት ችሎታውን ከጊዜ ወደ ጊዜ ማሳደግ በመቻሉም ንግድ ሞጆና በቀለ የሚነጣጠሉ እስከማይመስሉ
ተዋሃዱ። የብላቴናው ነጋዴ የበቀለ ሞላ የንግድ ሥራ ከእንቁላልና ዶሮ የተንደረደረ እነሆ ማርና ቅቤ ላይ ደረሰ። ቀስ በቀስ እንቁላል በእግሯ መሄድ እንደምትችል ለድፍን የሞጆ ነዋሪ ተናግሮ ሳይሆን ኖሮበት ማሳየት ቻለ። ወዲህ ጥሪት ለመቋጠር ተፍ ተፍ ሲል አመሻሹ ላይ ደግሞ የፊደል ገበታውን ከግድግዳው ላይ ለጥፎ ራሱን በራሱ ፊደል ያስቆጥራል። አራቱን የሂሳብ ስሌቶች ጠንቅቆ መለየት በመቻሉ የየቀኑን ገቢና ወጪውን እያሰላ የሚቆጥበውን እየቆጠበ የሚያወጣውንም በጥንቃቄ እያወጣ ኑሮን ፊት ለፊት ገጥሞ ለማሸነፍ ሰይፉን ይስላል። ጆርጅ የሚባል ነበር በሽታ ኢጣሊያን ክልስ ተአስመራን መጣው ተነሱ ጋር ድሬዳዋ ሄዳል እና ቀያመጣል። እኔም ተነሱ ጋር ድሬዳዋ ሲሄድ እሱ ብዙ ይጠጣል። ተነስሮ ሶስት አራት ቀን አምስት ቀን እንዲህ ውላል። በቃ ስሳን ስራ እኔ ያቺ ዳገኘኋት ንቃ ገዛዛሉ ጨሌ ዶቃ ይህን ሁሉ ገዛዛና በቃ እየመጣለሁ እችን እያመጣሁት ነው ይሸጣለሁ። ውድ ዋጋ ነው የሚሸጠው። እንዲህ ስል እንዲህ ስል የሰውየው ሁኔታ አስቸገረኝ። ሰውየው ሁኔታ አስቸገረኝ። በቃ ለውጥልኝ ማርሻ ነው አልኩና ነገር ሆ የት ላርግላል ሲዳሞ አርግልኝ አልኩ። ሲዳሙና በቀለ በቡና ንግድ ተሳሰሩ። አንዱን ኩንታል ቡና በዘጠኝ ብር እየገዛ ለምንጃርና ሸንኩራ ነዋሪ መሸጥ ጀመረ። ጠቀም ያለ ትርፍም ስላገኘ እየተመላለሰ መነገዱን አጠናክሮ ገፋበት። ለጥቂት ጊዜያት በቡና ንግድ ያጠራቀመውን ጥሪት ቋጥሮ ሰርክ ከልቦና ወደማጠፋው ሞጆ ጠቅሎ ገባ። የራሱን መኖሪያ ቤት መስራት በመቻሉም የንግድ ሥራውን በተረጋጋ ሁኔታ ለማከናወን መልካም አጋጣሚ ፈጠረለት። በሻይና ዳቦ ንግድ የተሟሸው የሞጆ ባቡር ጣቢያና የአቶ በቀለ ወዳጅነት መሠረቱን ይበልጥ ማጥበቁንም ቀጥሏል። የኢትዮጵያና የፈረንሳይ የምድር ባቡር መስመር በተዘረጋባቸው የአገሪቱ ክፍሎች በሚገኙ ጣቢያዎች ለመንገደኞች ጊዜያዊ ማረፊያና መመገቢያ ተብለው የሚሰሩ ምግብ ቤቶች ወይም በፈረንሳይኛው አጠራር ቡፌ ደላጋሮች ነበሩ። ምግብ ቤቶቹን ከኩባንያው በኮንትራት ተረክበው የሚያስተዳድሩት የውጭ አገር ሰዎች በመሆናቸው የሚያዘጋጇቸውም የፈረንጅ ምግቦች ነበሩ። የሚጠይቁትም ዋጋ አብዛኛው የባቡር መንገደኛ መክፈል ከሚችለው በላይ ስለነበረ ቋሚ ደንበኞቻቸው የውጭ አገር ዜጎች፣ አቅሙ የነበራቸው የየጣቢያዎቹ ከተሞች ነዋሪዎች፣ የኩባንያው ሠራተኞች አሊያም የአንደኛ ማዕረግ መንገደኞች ብቻ ናቸው። የተቀሩት መንገደኞች ረሃብና ጥማቸውን ማስታገስ ሲፈልጉ ከፍርጎ ፍርጎ እየተሯሯጡ ምግብና መጠጥ ወደሚያቀርቡት ተንቀሳቃሽ አስተናጋጆች ያማትራሉ። ሻይና ዳቦ ለመንገደኞች በማቅረብ ቀናት የገፉት አቶ በቀለ ሞጆ ባቡር ጣቢያ ወዳለው ቡፌ ደላ ጋር ቀረብ እያሉ አሰራራቸውን ባትኩሮት ማጥናት ጀመሩ። ቀስ በቀስም የሆቴሉን ጠንካራና ደካማ ጎን አብጠርጥረው ማወቅ ቻሉ። ይህኔ ነበር ከሆቴል ንግድ ሥራ ጋር በፍቅር ይወደቁት። ያለ ጨው በርበሬ ያለ ሞፈር በሬ እንዲሉ ያለ ሆቴል ንግድም በቀለን ማሰብ ተሳናቸው። ይህች ባለ አምስት ክፍል አነስተኛ ሆቴል ከሞጆ ቡፌ ደላ ጋር በቅርብ ርቀት ላይ የምትገኝ በመሆኗ ብቻ ሳይሆን ሌላ መሰል ሆቴል በአቅራቢያው ባለመኖሩ ዝናዋ በመላው ከተማ ተናፈሰ። የረጅም ዓመታት የበቀለ ሞላ ሆቴሎች ጉዞ በሞጆ በቀለ ሞላ ሆቴል ተጀመረ። የአቶ በቀለ ሞላ የእንግዳ አቀባበልና የማስተዳደር ብቃት የብዙዎችን ትኩረት መሳቡንም ቀጠለ። ያን ጊዜ ባቡር ነጮቹን ይዞ ሲመጣ እንዲህ አውሮፕላን ምናምን የለም። በቃ አሁን አቶ ጌታቸው የሚባላል አዲስ አበባ ሸፍተራን ነበር እሱ በቃ ተባቡር ላይ ወርዶ ሲመጣ ሰው ሁሉ ፈረኞች ሁሉ ተሱ ጋር ይመጣል። ለምን ባቡር እንዳይነሳ እሱ ኃላፊነት አለው። እሱ ታሌዳ አይሄድም። እሱ እንደነኝ ሲል እዛ ይመጣል። እኔም ሰውን ጋብዛለሁ። እንዲህ ስብ ገባ ያገኝ ዝራ ገኝ እንደሁም ተፈረኞች ቤት እየተንኩ ዘ ይመጡ ይመ እንደዚህ እንደዚህ ስል በቃ የሆቴል ስራ ለምር የባቡር ነጁን ያዙት።
የባቡር መጂውን እሳቸው ጋር ተመጋቢ ያደረጉ አይከፍልም። እሱ ደግሞ የገባበት ቦታ ላይ ይከተሏል ሰው የታወቀ ነገር ነው። በባስም ያለ ነው። ነጮችም መምጣት ጀመሩ። ትልቁ ነገር ነጮችን ለማርካት ማድረግ የነበረባቸው ንጽህናውን መጠበቅ ነው። አድሚኒስትሬሽን ያስፈልገዋል፣ የስራ ክትትል ያስፈልገዋል። እንደዚህ እያደረጉ ትልቅ ገንዘብ ሰሩ። ትንሿ የሞጆ በቀለ ሞላ ሆቴል ውስጥ ሰርክ ውክቢያ ነው። ዛሬ የተሸኘ ወጪ አለም ወራጅ ባቡር ተመልሶ ሞጆ የሚመጣው በማግስቱ ነው። እናም እረፍት የለም። ቀልጣፋውና ትሁቱ በቀለ ሞላም የልባቸው ደረሰ። ሥራ የናፈቃቸው እጆቻቸው ሹካና ማንኪያ፣ ሳህንና ብርጭቆ፣ ብረት ድስትና ጭልፋ ያለመታከት ያጥባሉ። እጅ የሚያስቆረጥም ምግብ ያበላሉ፣ ለተስተናጋጅ ደንበኞች ያቀርባሉ፣ ሂሳብ ተቀብለው መልስ ይሰጣሉ። ሁሉም ነገር የሚከናወነው ታዲያ በቅልጥፍና ነው። ከጊዜ ጋር ሩጫ ነው። በየዕለቱ ባቡሩ ይመጣል ይሄዳል። በቀለ ሞላም እንግዳ ይቀበላሉ ይሸኛሉ።